ሰላም ጤና ይስጥልኝ። የተከበራችሁ የቻናላችን ተከታታዮች እንኳን ወደ ደሪታ ቴክ ሶሉሽን በሰላም መጣችሁ። ለዛሬ ይዤላችሁ የቀረብኩት ጂሜይልን በመጠቀም የተለያዩ መረጃዎችን ለሌሎች ሰዎች በምንልክበት ሰዓት ከእኛ ፈቃድ ውጪ ያ የላክነው ሜይል ለሌሎች ሰዎች ሼር እንዳይደረግ፣ አታችመንቱ ዳውንሎድ እንዳይደረግ፣ ፕሪንት እንዳይደረግ በምንፈልግበት ሰዓት ልንጠቀምበት የሚገባ የጂሜይል ፊቸር ነው የማስተዋወቃችሁ ዛሬ። ይህ ፊቸር ከእኛ ፈቃድ ውጪ የላክነው ኢሜይል ለሌሎች ሰዎች በምንም መልኩ ፎርዋርድ መደረግ እንዳይችል፣ ኮፒ ማድረግ እንዳይችሉ፣ አታችመንቱን ከፍተው ማየት እንጂ ዳውንሎድ ማድረግ እንዳይችሉ ማድረግ የሚችል አቅም አለው ማለት ነው። እንዲሁም በላክንለት ሰው ሜይል ቦክስ ውስጥ ለምን ያህል ጊዜ መቆየት እንደሚችል ታይም ስፔሲፋይ ማድረግ እንችላለን ማለት ነው ይህንን ፊቸር በመጠቀም። ይህ የጂሜይል ፊቸር ጂሜይል ኮንፊደንሻል ሞድ ይባላል። ስለዚህ ጂሜይል ኮንፊደንሻል ሞድን ለመጠቀም እንደተለመደው ጂሜይል ላይ ሎጊን እናደርጋለን። ሌላ ጊዜ ሜይል ለመጻፍ ወይም ደግሞ ሜይል ወደ ሌሎች ሰዎች ለመላክ እንደምንጠቀመው ኮምፖዝ የምትለዋን ክሊክ እናደርጋለን። አንዳንድ ሺፍት ይዘን ኮምፖዝ ማለት ይኖርብናል ያችን ኦፕሽን ለማግኘት፣ ግን ብዙ ጊዜ ይመጣል። ስለዚህ ኮምፖዝ የምትለዋን ክሊክ አደርጋለሁ። ኮምፖዝ የምትለዋን ክሊክ ካደረኩ በኋላ የምፈልገውን አድራሻ አስገባለሁ። አስገባው ሰብጀክት ካስፈለገ እንሞላለን። አስገባው ቦዲውን መጻፍ የምፈልገውን ቴክስት መጻፍ እችላለሁ። እንዲህ ጽፋለሁ። አታችመንት ካለው አታችመንቱን ማስገባት እችላለሁ ማለት ነው። ስላርገው ከዛ በኋላ ሴንድ ከማለቴ በፊት ያችን ኮንፊደንሻል ሞድ ኦን ማድረግ ይኖርብኛል። እሷን ለማድረግ እዚች ላይ እዚህ የሰዓት ምልክት ላይ ክሊክ አድረግና የምፈልገውን ታይም ስፔሲፋይ አድርጋለሁ። ለአንድ ቀን፣ ለአንዱ ሳምንት፣ ለአንዱ ወር እያለ ሰዓት ይሰጠኛል። የምፈልገውን እመርጣለሁ። ከዚያ በኋላ እዚህ ጋር እንደምታዩት ኖ ኤስኤምኤስ ፓስኮድ፣ ኤስኤምኤስ ፓስኮድ የሚባል አለ። ከጂሜይል ወደ ጂሜይል በምንላላክበት ሰዓት የላኪውን የምንልክለትን ሰው ስልክ ቁጥር ኤስኤምኤስ ፓስኮድ ብለን የምንልክለትን ሰው ስልክ ቁጥር ካስገባን በዛ ስልክ ቁጥር ኮድ ይልክለታል። ኢሜይሉ የደረሰው ሰው ያችን ኮድ አስገብቶ ነው የሚጠቀመው ማለት ነው። ለጊዜው እኛን ሀገር ስልክ ቁጥር አይቀበልም፣ እሱን አንጠቀምበትም ማለት ነው። አሁን ሴቭ ብልና ሴንድ ብል ስልክ ቁጥሩን እንዳስገብን ይጠይቀኛል። ስልክ ቁጥሩን ግን የእኛን ሀገር ስልክ ኢንክሉድ አላደረጉም። ኤዲት ልበለው እና ኖ ኤስኤምኤስ ኮድ ልበለው። ከዛ ሴቭ ላደርገው። ሴቭ ካረኩት በኋላ ሴንድ ነው ብለው። ልክ ሴንድ እንዳልኩት በተላከለት ሰው ሜይል ሄዶ ይገባል። እዛ ደግሞ ምን እንደሚመስል እኔ ውስጥ ከፍቼ ሳየው እንደዚህ ይላል። ኮንተንቱ መቼ ኤክስፓየር እንደሚያደርግ እና የተላከለት ሰው ፎርዋርድ ማድረግ እንደማይችል፣ ኮፒ ማድረግ እንደማይችል፣ ፕሪንት እና ዳውንሎድ ማድረግ እንደማይችል ያሳያል ማለት ነው። ከፍቶ ማየት ይችላል፣ ሪፕላይ ማድረግ ይችላል፣ ግን ፎርዋርድ ማድረግ አይችልም። ሪፕላይ ኦፕሽን አለው እዚህ ላይ። ከዛ ውጪ ፎርዋርድ ማድረግ አይችልም ማለት ነው። ኢሜይል ቦዲ ላይ ያለውን ነገር ኮፒ ማድረግ አይችልም፣ ማንበብ ግን ይችላል። አታችመንቱን ከፍቶ ማየት ይችላል፣ ዳውንሎድ ግን ማድረግ አይችልም። ምንም አይነት ኦፕሽን የለም ዳውንሎድ የሚያደርግበት። ስለዚህ ማንበብ መረጃውን ማየት ይችላል፣ ለሌሎች ሰዎች ማጋራት አይችልም፣ ዳውንሎድ ማድረግ አይችልም ማለት ነው። ምክንያቱም ዳውንሎድ ካደረገ ከኛ እውቅና ውጪ ሊሄድ ስለሆነ ዳውንሎድን ከልክሎታል ማለት ነው። ስለዚህ ከጂሜይል ወደ ጂሜይል በዚህ መልኩ ማየት እንችላለን። ይህ ኮንፊደንሻል ሞድ ጂሜይል ኮንፊደንሻል ሞድ ከጂሜይል ወደ ጂሜይል ብቻ ሳይሆን ከጂሜይል ወደ ሌሎች የኢሜይል አድራሻዎች መላክ ይችላል። ከጂሜይል አድራሻ ውጭ ወዳሉ ከጂሜይል ውጭ ወዳሉ የኢሜይል አድራሻዎች በምንልክበት ሰዓት ጂሜይል ሊንክ ነው የሚልክላቸው። ያቺን ሊንክ ተጠቅመው ነው አክሰስ የሚያደርጉት። እስቲ ልከን እንሞክረው። ኮምፖዝ ላይ እንግባ። አንተን ሰብጀክት ካለው እናስገባለን። ቦዲው ላይ የምንጽፈው ነገር ካለ እንጽፋለን። ጻፍኩ እንደዚህ። አታችመንትም ካለው አታች አደርጋለሁ። አታች አደረኩኝ። ከዛ እዚህ ጋር ይህን ከጨረስኩ በኋላ ሴንድ ከማለት የፊት ይችን ኮንፊደንሻል ሞድ ኦን ማድረግ አለብኝ። እዚህ ጋር መጥቼ ክሊክ አረጋት እና የምፈልገውን ታይም መምረጥ አለብኝ ማለት ነው። ይሄ ሜይል የላኩለት ሰው ሜይል ቦክስ ላይ ኤክስፓየር የሚያደርግበት ወይም ደግሞ የላኩለት ሰው እንዳያየው ኤክስፓየር የሚያደርግበትን ጊዜ ሴት አደርጋለሁ። ለምሳሌ አንድ ቀን፣ በአንድ ሳምንት፣ በአንድ ወር የሚለውን እመርጣለሁ። አንድ ቀን ለምለጥ ለጊዜው ፓስኮድ ሴት ማድረግ እንችላለን። ለጊዜው የእኛን ሀገር ስልክ ቁጥር ስለማይቀበል ፓስኮዱን እንቶ ኖ ኤስኤምኤስ ኮድ እንለዋለን። ሴቭ አልኩት። ሴቭ እንዳልኩት ኮንተንቱ መቼ ኤክስፓየር እንደሚያደርግ እና የላኩለት ሰው ምን ምን ማድረግ እንደማይችል ይነግረኛል። ታይሙን መቀየር ከፈለግኩ እዚህ ጋር ኤዲት ማድረግ እችላለሁ። ሴንድ ልበለው። ልክ ሴንድ እንዳልኩት ወደ ላኩለት ሰው ሜይል ቦክስ
ሄዶ ይገባል ማለት ነው። አሁን እዚህ ጋር እንደምታዩት የላኩለት ሰው ሜል ቦክስ ላይ ገብቷል። የተላከለት ሰው ከፍቶ በሚያይበት ሰዓት ሊንክ ነው የሚልክለት ጂሜይል። ወደ ሌሎች አድራሻዎች ስንልክ ከጂሜይል የሚላክለት ሊንክ ነው። መቼ እንደተላከ ሊንኩ ለዚህ አድራሻ ለተላከለት አድራሻ ብቻ እንደሚሰራ ይናገራል። ስለዚህ ሊንክ ክሊክ በምናደርግበት ሰዓት ለመጀመሪያ ጊዜ ከሆነ በዚህ ኢሜይል አድራሻ ኮድ ይልካል ጂሜይል። ያንን ኮድ እሱ በሚጠይቅን ቦታ እናስገባለን ማለት ነው። ያችን ኮድ ስናስገባ ብቻ ነው ሜይሉን ማየት የምንችለው። ይህንን ኢሜይል ለማየት ፓስኮዱን ማስገባት አለባችሁ ማለት ነው። ስለዚህ ለመጀመሪያ ጊዜ አሁን የተጠቀምኩበት ኢሜይል አዲስ ስለሆነ ለመጀመሪያ ጊዜ ከሆነ አይደንቲቲውን ኮንፊርም ማድረግ አለብኝ እያለ ነው። ዋን ታይም ፓስኮድ ዊል ቢ ሴንት ቱ ጂሜል ጌት ደሬ አት ሆትሜል ዶት ኮም ይላል። ስለዚህ ሴንድ ስለው ኮድ ይልካል ወደዚህ ኢሜይል አድራሻ። ያንን ኮድ እዚህ ጋር ካላስገባው ኢሜይሉ ማየት አልችልም ማለት ነው። ስለዚህ ኮዱ ልኮልኛል። ይህንን ኮድ ኮፒ አድርጌ አስገባለታለሁ ማለት ነው። ይህን ኮድ ሳስገባለት ብቻ ነው ኢሜይሉን የሚያሳይ። ከዛ ሰብሚት አልኩት፣ ኢሚዲየትሊ ኢሜይሉን ያሳየኛል። ይሄው ኢሜይሉን ከፍቶልኛል። ይሄ ወደዛ ሰው የላኩት ኢሜይል ነው ማለት ነው። ቦዲውን ኮፒ ማድረግ አልችልም፣ ማንበብ ግን እችላለሁ። አታችመንቱን ከፍቼ ማየት እችላለሁ። ኮፒ የማድረግ ኦፕሽን የለውም። ምንም አይነት ዳውንሎድ ማድረግ አልችልም፣ ፕሪንት ማድረግ አልችልም ማለት ነው። ስለዚህ ወደ ሌሎች ኢሜይል አድራሻዎች በምንልክበት ሰዓት ሊንክ ይልክልናል። ለመጀመሪያ ጊዜ ከሆነ ሊንኳን ክሊክ ስናደርግ ፓስኮድ ወደዛ ኢሜይል አድራሻ ይላካል፣ ወደዚህ ማለት ነው። ወደ ተቀባዩ ኢሜይል አድራሻ ይላካል። ተቀባዩ ደግሞ ያችን ኮድ ማስገባት አለበት። እንደዚህ ኮድ ይላካል፣ ያችን ኮድ ያስገባል። ከዛ በኋላ ሜይሉን እንደዚህ ከፍቶ ያሳየናል ማለት ነው። ሴት ካረግነው ታይም ቀደም ብለን ይህንን ሜይል ኤክስፓየር እንዲያደርግ የምንፈልግ ከሆነ ምንድን ነው የምናደርገው? እዚህ ሴንት ላይ ሄደን እንከፍተዋለን። ሜይሉን ከከፈትነው በኋላ ሪሙቭ አክሰስ እንላለን ማለት ነው። ኤኒ ታይም የላክንለት ሰው ሜይሉን እንዳያገኘው ከፈልግን ሪሙቭ አክሰስ ነው የምንለው። ሪሙቭ አክሰስ አልኩት። ሪሙቭ አክሰስ እንዳልኩት እዚህ ጋር ሄጄ ለመክፈት በሞክር ዩ ዶንት ሀብ አክሰስ ቱ ዚስ ኢሜይል ይለኛል። ወይም ደግሞ እዛው ከጂሜይል ወደ ጂሜይል የላኩበት ላይ ደግሞ ቼክ ባረግ ሴንት አይተም ላይ ሄጄ እዚሁ ከመድረሱ በፊት አክሰሱ ሪሙቭ ካደረግ ነው ኤክስፓየር እንዳደረገ ይህን ኮንተንት ማየት እንደማንችል ይነግረናል ማለት ነው። አሁን እዚህ ጋር የላከልኝ ሰው ይህን ሜይል ከፍቶ ሪሙቭ አክሰስ ቢለኝ ተመልሼ ሪፍረሽ ካረኩ በኋላ ቼክ ባረገው ኢሜይሉ ኤክስፓየር እንዳደረገ እንደዚህ ይነግረኛል ማለት ነው። የላከው ሰው ኮንተንቱን ኤክስፓየር ማድረግ ይችላል፣ ሪኒው ማድረግ ይችላል በፈለገ ሰዓት ማለት ነው። ኤኒ ታይም ከጊዜ ገደቡ ወደዚህ ቀደም ብሎ ኮንተንቱን ኤክስፓየር ማድረግ ይችላል ማለት ነው። የተላከለት ሰው ጋር ደግሞ እንደዚህ አይነት ሜሴጅ ነው የሚሰጠው። ስለዚህ በዚህ መልኩ በጂሜይል የምንላላካቸውን መረጃዎች ኤኒ ታይም ኮንትሮል ማድረግ እንችላለን ማለት ነው። ስለዚህ ይጠቅማችኋል ብዬ አስባለሁ። እንደምትወዱትም ተስፋ አድርጋለሁ። ቻናላችንን ላይክ እና ሰብስክራይብ በማድረግ ተመሳሳይ ቪዲዮዎች እንዲደርሷችሁ ይሆናል። አመሰግናለሁ።